ኦሊኖል ደግሞ በኦሮሞ ማህበረሰብ ማንም ሰው የበታችነት ስሜት ተሰምቶት አያውቅም። ግን ምንድን ነው ልክ ስትሰሙት ይሄን ቋንቋ ደስ አይላችሁ? ማን ነው የበታችነት ስሜት ታዲያ እየተሰማው ያለው? ማለት ማን ነው እስቲ ይሄን ግልጽ አድርጉልኝ። እኛ ራሳችንን ሆነን ነው እዚህ ጋር የመጣ ነው ስናወራ ምን ስንልም፣ እዚህ ጋር ሁሉም ሰው ራሱን ሆኖ ነው እየኖረ ያለው። አንተ ነህ በቤት የመተ ኦሮምኛ ስለተወራ ተናደ ይህን እየተናገርክ ያለሁ። ሶ ማን ነው የበታችነት ስሜት የተሰማው ያለው? ይህን ጥያቄ ለራስክ አልመጣሁብክ፣ አንተን አልነካሁክ፣ ፐርሰናሊ ወር በማንነትም አልደረስኩብ። ሉካት አንተ እዚህ መተ እንደዚህ እያልክ ነው። ሶ ማን ነው የበታችነት ስሜት የተሰማው ያለው? አም ሶሪ ዲር፣ ለራስ መልሰው። ተሰምቶኝም ተሰምቶንም አናቅም። ኤኒዌይስ